ሰላም ለእናንተ የሆኑ ውድ የሱራ ስቱዲዮ ተከታታዮች እንኳን ወደ ሱራ ስቱዲዮ ቻናል በሰላም መጣችሁ። ይህ ቻናል የተለያዩ የግራፊክስ ውጤቶችን፣ ትምህርቶችን እንዲሁም አዳዲስ አፕሊኬሽንና ጠቃሚ አፕሊኬሽን የምናስተዋውቅበት ቻናል ነው። ዛሬ ያመጣነው እንዴት አድርገን በቀላሉ የኢንስታግራም ፎቶችን ማቀናበር እንደምንችል ነው። በቅድሚያ ቤተሰብ ያሉናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ላይክ እና ኮሜንት ማድረጋችሁን እንዳትረሱ። ቀጥታ ወደ ስራው እንግባ። መጀመሪያ ልታቀናብሩት ያሰባችሁን ፎቶ ስክሪንሻት አድርጉታላችሁ ኢንስታግራም ውስጥ ገብታችሁ ማለት ነው። ያው ስራን ጀመርን። በቅድሚያ ያው የምታወርዱት አፕሊኬሽን አለ። ከነሱ ማለት ፒክስል ላብ ይባላል። ታወርዳላችሁ። ከዛ በኋላ ነጥብ ሰጥተው ውስጥ ገቡና ሳይዝ ነው የምትቀንሱት 2500 ታደርጉታላችሁ። በፒክሳት መስራት ይችላል፣ ግን ትንሽ ፒክሳት ስለሚያስቸግር ያዘጋጁት ትንሽ እንደዛ ነው። በጣም ሴፍ ታደርጉታላችሁ። ዲስክሪፕሽን ላይ አስቀምጥላችኋለሁ። አሁን ፒክሳት ውስጥ እንገባለን። አድ ፎቶ ነው። ከዛም ቀደም ሴቭ ያደረግነው ፎቶ ነው እንግዲህ የሚመጣው ፒክስል ላይ ውስጥ ማለት ነው። ያው ሰሪ ታደርጉ መረጥ ነው። ከዛ በቀጥታ ወደ ድራው የሚላለ ድራው ውስጥ እንገባለን። ከዛም እንግዲህ ይሄን ማስተካከል ነው። ስለዚህ ነጭ ማድረግ አለበት። ቀለም ውስጥ እንገባለን። ነጭ ቀለም እንመርጣለን። ከዛም በቀላሉ ለማጥፋት ማለት ነው። ማለት ነው ሁሉንም ቀባን ማለት ነው። ከዛም አሁን ወደ አድ ፎቶ ውስጥ እንገባለን። ፎቶ ማለት ነው። ከዛ ማለት ክሮፕ ነው የምናደርገው። መጀመሪያ ስማችሁን ከላይ ታስገቡታላችሁ። ይሄ ማለት ሎክ እና አንሎክ ሲሆን ልዩነት አለው። እንደፈለጋችሁ እንድታንቀሳቀሱት ታደርጉታላችሁ። አንሎክ ሆነ ማለት ነው። ሎክ ሆነ ግን እሱ በሚያዘው ብቻ ነው የምትንቀሳቀሱት ማለት ነው። ስለዚህ አሁን መረጠን አንቆረጥ ነው ከላይ እናስቀምጣለን ስሙ። ድጋሚ አድ ፎቶ እናደርግና እንመጣለን። ኢንስታግራም ፎቶ ማለት ነው። አሁን ከስረኛ ያለው የምናስገባው ማለት ነው ያለበትም ማለት ነው። እዛም እንዲሁ ሎክ አፕ እናደርገውና የቆረጥነውን ፎቶ ክሮፕ ያደረግነውን ፎቶ እናስገባለን። ከስር እናስገባለን። ከዛም ሴቭ አድርግ ነው ማለት ነው። በቃ ቀጥታ ወደ ድራው ውስጥ እንገባለን። ድራው ገባን።
ከዛም ፎቶ ላየር ውስጥ ገባና ፎቶ መጣለን ማለት PNG ማለት ነው ኢፌክት የሚመጣበት እሱንም ዲስክሪፕሽን ላስቀምጥላችኋለሁ አውርዳችሁ መጠቀም ትችላላችሁ ያው ይሄ ነው ከዛም ታሰፉታላችሁ ማለት ነው በቀላሉ መስራት እንችላለን ላየር እንመርጥና ኢምፒቲ ላየር እንመርጣለን ከዛም ፎቶአችንን ከፈረም ባላ ፎቶአችንን እንመርጣለን ዌብሳይት ማለታችን ጥቅሙ ከስር እንዲገባ ነው ፎቶአችን ማለት ነው ክሮፕ እናደርጋለን ከዛም እናደርገዋለን እንደምታዩት ከዛም አሁን ቀጥታ ከጎን ያለው ማጥፋት አለበት ስለዚህ ወደ ላጲስ እንገባው ላጲስ እንገባለን ከለምን ከፍ እናደርገውና በቀላሉ ማጥፋት እንችላለን ያው ጨርሰናል ቀጥታ አሁን ሴቭ ነው የምናደርገው እናመሰግናለን ሰብስክራይብ ላይክ እና ማድረጋችሁን እንዳትረሱ አስተያየት ካላችሁ እንዲሁም ኮሜንት ውስጥ ከስር አስቀምጡ ያልገባችሁ ነገር ካለ እናመሰግናለን